አንቺ እንዴት ነሽ? አለሽ ወይ? አማን? ለስማ ኮደ መከመጫሽ ጣም ወፍረሽል እንዴ? ከሴት ልጅ ተፈጥሮ ይልሽ እኔ ሁለት ነገሮችን አንጣለሁ ጡትና መቀመጫ። ለዛሬ ደግሞ አንቺ ጣም አምሮብሻል። ምንድነው እሱ? ከዚህ ምታታ አይቶኛለሽ ስማ ነክት ሆነሻል ደግሞ ወፍጮ ነው እንዴ ቆየሽ? የመሬ ነው የሆነት በቃ ወንጂ ይሆንሻል። ምንድነው ቆይ እንደዚህ አማረብሽ? አረ ጡት ለዛ ላይ ጉች ጉች ብሎብሻል። ሚገርም ጡት ነው ያለሽ። ካንቺ ጋር ነበር ሪሲቪንግ መጫወት። ምንድነው እኔ ስታይን እዚህ ምጣላ ሰው ነኝ? ስራ ገባለሁ ማታ አማራለሁ ምናምን ነገር። በቃ የሆነ ቀን ግን ብንገናኝ ደስ ይለኛል። እሺ የሆነ ቅዳሜ ቀን ቢመችሽ ደስ ይለኛል። ለማንኛውም ስልክሽን ስለማውቀው እደውልልሻለሁ። እሺ ኦኬ እሺ ባይ በቃ እደውላለሁ። ታታለሳችኛ ሁንማ አው ታያት እስቲ ሰሞኑን ይኸውልህ እንግዲህ እንዴ አይነት ነገር ውስጥ ነው ያለሁት። ወይ አይ ወንድሜን ተወርታል እኮ ቀድሞ በተግረኝ እኮ ሁሉ ችግር የለም። ምን ችግር አለ? እንኳን እሱን ስንቱን መልሰን የለ እንዴ? ሱና አውቃለሁ እኮ ተንገብግቤልሃለሁ እኮ። ምን ነው እኮ የለውም ምን ተስኖት ያለው መስሎህ ነው እንዴ? እንዴ ያለህ እኮ ጠረኝ እንጂ እኔ እኮ የለውም እንዴ? ያለው እንዲማቱን እንጂ አንተ ቀላል መስሎሃል? እንዴ ብግን ነው እኮ ነው ያልኩት። ይህን በሶስት ቀን ይህን ቅቢያናቴ ላይ ካላሳረፍ አንድ ቀን ስርክስ ሰብዬ መፍረሴ ነው። ይ ወዳኛቸው ከሰልማ እንደዚያ አሁን አለ ለአንድ ልጅ እንዴት ሆናለ መምከር ሲቻል ወንድ ልጅ ስራው ስራ መሰለህ እንዴ? ስራው ስራ መሰለህ? ወይኔ መንፈስን ወጥ የኔ ልጆች አይታል አይደል? አይቻለሁ አይቻለሁ። የኔ ማቀኝ እኮ ለማልንገድ አልኩ እኮ ጸበል ላስረጨው አልኩ። እንዴት ሊያዘው የት ይያዘን? ምንድነው ችግሩ? ሄደኝ ሱማ ለመንገድ ያሳፍራል እንዴ? አመሉ ምንድነው? ምንድነው የሚያደርገው? ያሳፍራል እንዴ? ነገርከኝ ተሆነ እንዴ? ሱማ ጨጠሷል እኮ ጨጠሳቸው ጀራሳቸው በቃ ያሳፍራል እኮ። የጃመል አለበት ወይ? የጃመል እሱ ቢሆንማ ጥሩ አይደል እንዴ? እኛ ምን አንድ ነው ምን ነው የሚጨርሰው? ግልግል አይዞ ኮረድሮችን ጨረሳቸው። የዘሊ ደዋ አው እንዴት አርጎ እንዴት አርጎ ሱንና ነው የታባት ያውቄ ጨረሳቸው ብቻ እንዴ? ገና እኮ በቀ ሲውቀጥስ ነው ገና ከመሬት ለቀቁ ሲባል ቅጥፍ ነው ወይ ልጅ? እኔ እኮ በቃ እንደው ምን ተስመት በዚህ ሁኔታው በዚህ አያያዙ እኮ ተሰፈሩ ሲካጣ ወደ ወንድ መዞር አይቀርም ብዬ ይዘህል ያው አረ በስማ በላል የት ይቀራል? ሲጣጣ ማይቀራል ቆንጆ ወንድ ታገኘን አያሳልፍ ነው ማለት እኮ ነው። ቀድሞውን ያጠፋው እኮ አንተ። ምን ላድርግ እኔ ምን ያጠፋው? ወሬውም ምግቡም ጫወታውም ፍቅሩ ይላል። እንደምን መጀመሪያውኑ ፍቅሩ ለጠራህ ፍቅር ኔትወርክ ነው መሰለኝ አይሰማ። ሄሎ ደግሞ የማናት ኔትወርክ? መቼም ያበሻ ሰማ አይደለም መንጎላዊ ነው ጠቶ እሱ እንግዲህ የለማ። ማነ ፍቅሩ መጣው እዩ በጌታ አይዞ እንግዲህ ምንም አይ እኔ እንግዲህ ምግብ ሲቀርብም እኮ የኔ ፍቅር ብሎ ነው የሚቆርሰው። ታዲያስ በስማም ብሎ በቂያቀ ይዞ አንዴ ነገር
አይዞ አገር ሞኝ እኮ ነው ወይ ጉድ እንዴ የኔ ፍቅር ረገኝ አብዱ እንዴት እንዴት ታዲያ ልጅ መለሰ ሰው ይሆናል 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 እኔ ምን ተስኖት አይደለሁም አሱን ቀጥ ካላረ እንግዲህ መቼስ ይምጣ ዶመቼስ እሱን ተበላብኝ ፈቅሮ ናይ እንደምን ነህ ደህና ነው ሰላም ነው እንዴት ነህ ሰላም ነህ ጉድ በልስቲ ሰላም ነው አዎ I'm not going to be able to do it. አንተ ቆንጆ ናት የምትላት የመረጥካትን የዘናና እኮ እኛ መከረን መርቀን ይወል አይድል ለባለ ሰርግ ድራለ ወሽ እንደዛም ይቻላል ምን ችግር አለ ብለን ይቻላል ምን ማይቻል ይገራል እግዚአብሔር ይባርክ ሰኔ አንተ ልብ በል እንጂ ልብ ገዛ እንጂ ምን እኔ አባተ ያለው አረ መረጥካት የፈለከውን እንደራህለን ተጠንቀቅሎ ማለት ወይ ባባም ተስሎ ወይ መርቁ ወይ መርቁ ያገሪ ባርካችሁ ትምርታችሁን ይብለጠላችሁ ምን ነው ምርቃት ተለጋችሁ ይልጆች ሚስቴና በዘሊዲያው ጊዮርጊስ እንዴት አጣ ወንድሜ እንደቀመብዬ አሁን በና በባ ሰምንተኛው ሽ